سلام سلام وده زابي channel نكون بدنا متاجو بإتو جوبس يسلام مفلي يقدس علي انديت من مزقب ويم رجسر مارك عند مثل موقت فلقالاتو ملسو اكوانا بازي فيديو بإتو جوبس علي رجسر لمارك يمياس فلقو تكلينيا مرجعو اتشان هيدو تسوشن سلماني ين فيديو اسكامج اشارس من ملكتاتو نكتانيوانو درامی تابوکا، ایتیو جوبس به تیپی است. این بار کدام نه؟ تیپی است. سراغ لایوچن نه؟ کاتاره چیله ما گناهیت؟ ایتو آبوقا یه مجموعه و یه الکترونیکس سراغ ما فلگات سنو. سلزی آدرس رای فلگات چکونه؟ ویم سراغ لمسات درگ لمک ایر یه تشاله دموزی میاسکینیوس راچ لمانی که فلگات چو. بیشتر جوبسی سراغ ما فلگات سلای ایرجیتال مدرک بله نتنو. که مجموعه چی میفید؟ زابای چانل به تیپی اسرائیل آرایدیس ناوک تایی اسرائیل ماست که چینا مرجع فلای به ماتا کرد به یلتو لاتامل کاچی میگر بچانانو نزیک تایی نا آرایدیس اسرائیل دلچ اندوم اسرائیل مرجع به یکنده ساختو زابای چانل سابسکرایب به مرگ بیت سبند تو نو بتوان انجام زله جمر بهم جمعره کامپیوتر آشن وی مسلکاتش لایم نیت اگر بدن وی براوزرن کفتار ل وی براوزرن که کفتن بالا سرچ ماره یا کار نیر نه ایتیو جوبس برن انتخاب ل ایتیو جوبس رو کس افن بالا ایتیو جوبس میترن سوان کلیک نارگار وی مسوان مرتالن سوان سن مرت سرچ هر رگاتشون ایزر ازرن نل از گندم متوات ایتیو جوبس دوت نیتیم متلوان سوان انمرت آلم ماتونو همه جمله فایل بزرگیم متنونو سوان مرت آلم ایتیو جوبسیم رون سن مرت یه ایتیو جوبس هوم پیج لای ویم همه جمله گذشت لای یاسکا بانر زیگندم متوات رجیستر نام متلالچ یکیم به متکم رجیستری ما رجیستی پو مجبور انشالله ویم لامو ورت هچوردن register with us مترالج اچنم کلیک به مارگ register یه مارگ استیپ اچن مجبور انشالله کابل تندی تمتچن مرتن کلیک نارگالن register ما یه میلیون کلیک سن نارگ register لمارگ ودمیاشتن یه مجبور اگز یاسکب بانال معتمدی مرجع ودم من ملاقات بگز یه مجبور اگز لای یاسکب بانال زیگز لای من ملاقات می‌دونم ایمیل نه لایتیو جوبس یه من تاکم بتوم ویم ایتیو جوبس رای لامع بات من ناسک بام پاسورد یه من ناسک با بگذت نم ایمیل کامیلوسر ایمیل آدرس متعارض سات ناست ایمیل آدرس آشن ناسک بالام مارتن ایمیل اچن کاسکا پامپارا تاچلی کریت پاسورد کامیت روسر بعد از ساعت نوست نیو پاسورد مترالچ ازیگا لیتو جوبس یمن متکمیم فلگون پاسورد ناسکا بالام مارتن ازیگا پاسورد اچن ایمیل اچن ما رگنشلاله وی میره مارد لیتو جوبس بیچاره راسونی چاله آدرس پاسورد ماسک بات انشالله آدرس پاسورد ایت لایتیو جوبس بچه راسونی چاله پاسورد بر ناسک بات انشالله نو پاسورد رو کاسک بام بالا زیگا به ساموری ریجیستر میتارج سوان کلیک نارگاتارم ماتمیو سوانی چانله سوان سنی چان وده دیلارگز اسک بانال از این یوگز رایدگمو اتکاله سلارا ساختن مرجای من ولاد بگز انو سماچن نیت مترالچن خودرون بکه کنیا گتهای جون مرجوچن بهمولو یمن مراقب کردنو زیگان نمتهت فرست نمیلادله یه راستچن است من ناسک پرله به مکات زیگان ناست نمیلادله یا باتچن است من ناسک پرله به مکاتل زیگا سلیکت جندر مترالش ویم صوتاتش نمیاس مردن به صوتیجو به صوت ماتیجو ورتاش متامل کت کسالش سوانس نیچان
فيميل كون ويم سيت كون سيت ميلون مرتال وند كون دغمو ميل ميلون مرتال በመቀጠል እዚህ ጋር ሞባይል ፎን ነምበር የሚላለ ወይ ምስል ቁጥራችን እናስገባበት ሳጥን አለ እዚህ ጋር የራሳችንን ስልክ ወይም አክቲቭሊ የምንጠቀምበትን ስልክ ቁጥር እናስገባለን ስልካችንን ካስገባን በኋላ where are you located ወይም country of origins የሚላለ እሱ ጋር አሁን የምንኖርበትን ሀገር ኢትዮጵያ ከሆነ ኢትዮጵያ እንላለን ሌላ ሀገር ምንኖር ከሆነ ደግሞ ካሉት ሀገሮች ውስጥ እንመርጣለን እዚህ ጋር እኔ ኢትዮጵያ ስለሆንኩኝ ኢትዮጵያ እመርጣለሁ በመቀጠል እዚህ ጋር ሪጅን ምትራለች ወይም ሴሌክት ሪጅን ምትራለች እቺ ደግሞ አሁን ካረንትሊ የምንኖርበትን ክልል አማራ ሊሆን ይችላል ኦሮሚያ ሊሆን ይችላል አዲስ አበባ ሊሆን ይችላል ትግራይ ሊሆን ይችላል አሁን ካረንትሊ የምንኖርበትን ያለውን ክልል እመርጣለሁ እቺ ቀስቷን ስንጫናት ሁሉንም ክልሎች ይዘረዝርልናል ለምሳሌ እኔ አዲስ አበባ ስለሆንኩኝ አዲስ አበባ ሊሆን እመርጣለሁ እናንተ ደግሞ አማራቱን ትችላላችሁ አፋርቱን ትችላላችሁ ጋምቤላ ኦሮሚያ እንትኖርበትን ክልል ትመርጣላችሁ ማለት ነው ሱን ከመርጣችሁ በኋላ እዚህ ጋር ሲቲ ምትላለች ሲቲ ምትለው ደግሞ አሁን የምትኖርበትን ከተማ ለምሳሌ አዲስ አበባ ከሆነ አዲስ አበባ የከተማውም ስም አዲስ አበባ ስለሆነ አዲስ አበባ ይጽፋለሁኝ ለምሳሌ ኦሮሚያ ውስጥ ግን ኦሮሚያ ክልል ከመረኩኝ ደግሞ ኦሮሚያ ውስጥ ያሉ ከተሞች አሁን የምኖርበትን ከተማ አንመርጣለን ለምሳሌ ኦሮሚያ ሆኖ አዳማ የሚኖር ሰው ከሆነ አዳማ ብሎ እዚህ ጋር ይጽፋል ለምሳሌ አማራ ክልል ውስጥ የኖረ ደግሞ ወይ ባህር ዳር ወይ ጎንደር ከሆነ ወይ ደሴ ከሆነ ያለበትን ከተማ ይጽፋል ማለት ነው የአዲስ አበባ ስለሆነ ለምሳሌ እዚህ ጋር አዲስ አበባ ይመልሽ ይጽፋል እሱ ከተማውን ካስገባን በኋላ ወርታች ወርድና select field of study ሚላለ ይሄ ማለት የተማራችሁበትን የትምህርት ዘርፍ ወይም የተማራችሁበትን ፊልድ የምታስገቡበት ነው እሷ ጋዜጭ ጋር ወርታችን የምታመረክቱን ቀስ ስንጫን የተለያዩ ፊልዶችን ይዘረዝርናል እና እናንተ የተማራችሁበትን ወይ ተመረቀባችሁበትን የትምህርት ዘርፍ ትመርጡለታላችሁ ማለት ነው እኔ ለምሳሌ በአካውንቲንግ እና ፋይናንስ የትምህርት ወይም በአካውንቲንግ እና ፋይናንስ ፊልድ ላይ ተመረኩት እንበልና አካውንቲንግ እና ፋይናንስ የሚለውን እዚህ ጋር እመርጣለሁ ማለት ነው እሱን ከመረኩ በኋላ ወርታችሁ ወርድና select highest educational level የሚላለ ይሄ ማለት ደግሞ አሁን ካረንትሊ ያላችሁን የትምህርት ደረጃ የምትመርጡበት ነው ቀሷን እንጫንና እዚህ ጋር እንደምታዩት የተለያዩ የትምህርት ደረጃዎች ተዘርዝሯል እናንተ አሁን ካረንትሊ ያላችሁበትን የትምህርት ደረጃ ትመርጣላችሁ ለምሳሌ 10 ያክል ወይ 12 ያክል ጨረሳችሁ ከሆነ ሃይ ስኩል የሚለውን ትመርጣላችሁ ቴክኒክ እና ሙያ ከሆነ ቮኬሽናል በዲፕሎማ ከጨረሳችሁ ዲፕሎማ ዲግሪ ከሆናችሁ ባቸለርስ ማስተር ከሆናችሁ ማስተር ብቻ ያላችሁበትን የትምህርት ደረጃ ትመርጣላችሁ እኔ ለምሳሌ የዲግሪ ተመራቂ ነኝ ስለዚህ ባቸለር የሚለውን እመርጣለሁ ማለት ነው እዚህ ጋር እንደምታዩት ባረንጓዴ ራይት ራይት እየተደረገባችሁ አሉ ይሄ ማለት በስትክክል አስገብቻለሁ ማለት ባረንጓዴ ራይት ካደረገ በስትክክል አስገብቻለሁ ማለት ነው በስትክካል አስገባሁኝ ግን በቀይ ኤክስ ምልክት ያደርግብኛል ማለት ነው ያኔ ማስተካከል አለብኝ ማለት ነው አስተካክላለሁ እኔ ግን አሁን እዚህ ጋር ሁሉ ማረንጓዴ ስላደረገልኝ ኦሬዲ በስትክክል ሞልቻለሁ ማለት ነው በመቀጠል እዚህ ጋር tell us about your career information ሚላለ በሱ ስር እዚህ ጋር ማይ ፕሮፌሽን ኢዝ ሚላል እዚህ ጋር ፕሮፌሽን የተለያየ ፕሮፌሽን ሊኖራችሁ ይችላል በሆነ ፊልድ ተመረቃችሁ ግን ብዙ አይነት ፕሮፌሽን ሊኖራችኋልና እዚህ ጋር እስከ 3 አይነት ፕሮፌሽኖችን መምረጥ ትችላላችሁ ለምሳሌ አሁን በአካውንቲንግ ነው እና በፋይናንስ ነው የጨረስኩት ግን ፕሮፌሽኒ ከሱ ጋር ከአካውንቲንግ እና ፋይናንስ ጋር ሊሊት ሊሆኑ ሶስት ፕሮፌሽኖችን ማስገባት ይችላል ለምሳሌ ራሱ አካውንቲንግ እና ፋይናንስ አንድ ፕሮፌሽን ኦሬዲ ጨረስኩበት ስለሆነ እሱን መርጣለታለሁ ከዛ ለምሳሌ ባንኪንግ ኤንድ ኢንሹራንስ ሪሌትድ ስለሆነ እሱንም እንደዛው መርጣለሁ ሶስተኛ ደግሞ ለምሳሌ ሴልስ ኤንድ ማርኬቲንግ የሚል ካለ እሱን መርጣለሁ ምክንያቱም ከአካውንቲንግ ጋር ሪሌትድ ስለሆነ ማለት ነው
እዚህ ጋር እንደምታዩት ሴልስ ኤንድ ማርኬቲንግ እንታለ 3 አስገባይ ከ3 በላይ መሙላት አይቻልም። ከእናንተ ጋር ሪሌት ሊያደርጉ የሚችሉ ፕሮፌሽኖችን 3 የተሻሉ ቤስት የምትሏቸው መርጣችሁ እዚህ ጋር ታስገባላችሁ ማለት ነው። እሱን ካረጋችሁ በኋላ ወረታች ስትወርዱ እዚህ ጋር ሴሌክት ካሪየር ሌቭል የሚላለ ካሪየር ሌቭል ደግሞ አሁን ያላችሁበትን የሥራ ደረጃ ወይም የሙያ ደረጃ ማለት ነው። ለምሳሌ ጀማሪ ከሆናችሁ ጀማሪ እንትላላችሁ፣ አዲስ ተመራቂ ከሆናችሁ አዲስ ተመራቂዎች እንትላላችሁ። ብቻ አሁን ያላችሁበትን የሥራ ደረጃ የምትመርጡበት ነው። እዚህ ጋር ካስቷን ስጫናት እንደምታዩት እዚህ ጋር ኢንትሪ ሌቭል አለ። ኢንትሪ ሌቭል ነው የፍሬሽ ግራጁዌት ለአዲስ ተመራቂዎች ናቸው። ጁኒየር ከሆናችሁ ወይም ከአንድ እስከ 2 አመት የሥራ ልምድ ካላችሁ ጁኒየር የሚለውን ትመርጣላችሁ። ከ2 እስከ 5 አመት የሥራ ልምድ ካላችሁ ሚድ ሌቭል የሚለውን ትመርጣላችሁ። ከአምስታን በላይ የሥራ ልምድ ካላችሁ ደግሞ ሲኒየር ሌቭል የሚለውን ትመርጣላችሁ። በማናጀርነት ወይም በሱፐርቫይዘር በዳይሬክትነት እየሰራችሁ ከሆነ ደግሞ ማናጀሪያል ሌቭል የሚለውን ትመርጣላችሁ። አት ኤክስኪዩቲቭ ሌቭል ያላችሁ ከሆነ ደግሞ ኤክስኪዩቲቭ የሚለውን እሱን ትመርጣላችሁ። እኔ ለምሳሌ 2 አመት የሥራ ልምድ ነው ያለኝ ልበልና፣ ስለዚህ 2 አመት ማለት ኦሬዲ ሚድ ሌቭል ላይ ነኝ ማለት ነው። ስለዚህ እሱን እመርጣለሁ ማለት ነው። ካሬ ሌቭላችን ከሞላን በኋላ ታች እዚህ ጋር እንደምታዩት currently employed at ምትል ሳጥናለች። ይሄ ማለት ደግሞ ተቀጣሪ ከሆናችሁ አሁን በሥራ ዓለም ላይ ያላችሁ ከሆናችሁ የምትሰሩበትን ድርጅት ኩባንያ ወይም መስሪያ ቤት የምትሞሉበት ሳጥን ነው እዚህ ጋር። ምንም አይነት ደግሞ ሥራ ከሌላችሁ ወይም አዲስ ተመራቂ ከሆናችሁ ደግሞ እዚህ ጋር ኖ ብላችሁ ትጽፋላችሁ። ስራ ይሄ ምንም አይነት ስራ ወይም አዲስ ተመራቂ ከሆናችሁ ነው እዚህ ጋር ኖ ብላችሁ የምትጽፉት። ግን ኦሬዲ እየሰራችሁ ከሆነ ግን ተቀጥራችሁ እየሰራችሁ ከሆነ የተቀጠራችሁበት መስሪያ ቤት አሁን ካረንትሊ እየሰራችሁበት ያለውን ድርጅት ስም ትጽፋላችሁ። ለምሳሌ አሁን ኮሜርሻል ባንክ ወይም ኢትዮጵያ ንግድ ባንክ ነው እየሰራው ያለው ልበልና፣ ስለዚህ ኮሜርሻል ባንክ ኦፍ ኢትዮጵያ ብዬ እጽፋለሁ ማለት ነው። እሱን ካደረኩ በኋላ ቀጥታ እዚህ ጋር ሳጥኑ ላይ currently current job title ምታለች። ይሄ ደግሞ አሁን ያለን አሁን እየሰራሁበት ያለውን የሥራ መደብ ወይም የሥራ ታይትል ማስገባበት ነው ማለት ነው። ለምሳሌ እኔ አሁን በኢትዮጵያ ንግድ ባንክ አካውንታንት ሆኜ እየሰራ ነው እንበልና፣ ስለዚህ እዚህ ጋር ምንድነው ማስገባው አካውንታንት ብዬ ጽፋለሁ ማለት ነው። ግን ምንም አይነት ስራ ከሌለ ቀደም እንዳልኩት እዚህ ጋር ሁለቱም ጋር ኖ ብሎ እንጽፋለን ማለት ነው። በመቀጠል ታች ላይ total years of experience ሚላለ። ይሄ ማለት አጠቃላይ ያለንን የሥራ ልምድ በአመት የምንጽፍበት ነው። አዲስ ተመራቂ ወይ ምንም አይነት ስራ ደግሞ ካልጀመሩ ወይም ስራ ላይ ካልሆነ ደግሞ እዚህ ጋር ኖ ብለን እንጽፋለን። ስራ ከሌለን ወይም አዲስ ተመራቂ ወይም አዲስ ወደ ስራ መንገባ ከሆነ ኖ ብለን እንጽፋለን። ግን የሥራ ልምድ ካለ ወይም በሥራ ዓለም ላይ ካለ ያለንን አጠቃላይ የሥራ ልምድ በአመት እዚህ ጋር እንጽፋለን። ለምሳሌ 2 አመት ከሆነ 2 አመት፣ 3 አመት የሥራ ልምድ ካለ 3 አመት ብለን እንጽፋለን። እኔ ለምሳሌ ቀጥም ሚድ ሌቭል ሳልኩኝ ከ2 እስከ 3 አመት በሚለው ለምሳሌ 3 አመት የሥራ ልምድ አለ ብዬ 3 እንጽፋለን ማለት ነው። ወርታይ ስንወር ደግሞ የወር ካረንት ወይም ሪሰንት ሳላሪ ይሄ ኦፕሽናል ነው። አለማስገባትም አለመጻፍም ይቻላል። ይሄ ማለት አሁን የሚከፈልን currently የሚከፈልን የደሞዝ መጠን በብር ምንገልጽበት ነው። ለምሳሌ እኔ በኢትዮጵያ ንግድ ባንክ በአካውንታንትነት 10000 ብር ደሞዝ ይከፈለኛል ብል እዚህ ጋር 10000 ብር ወይም 10000 ብር ይጽፋለሁ ማለት ነው። ይሄን ካደረኩ ባልሆን ጨረስኩ ማለት ነው። መሙላት የሚጠበቁብኝ መረጃዎች ሁሉንም ሞልቻለሁ። እዚህ ጋር እንደምታዩት ሁሉም ራይት ናቸው። ኤክስኤምኤል እንትን የለም። መረጃዎችም ሁሉም መረጃዎች ትክክለኛ መሆናቸውን ካረጋግኩኝ በኋላ እዚህ ጋር በሰማያዊ ፊኒሽ ምትላለች። ግን እዚህ ጋር በጣም ሁሉንም መረጃ በስትክክል መሙላታችሁን እርግጠኛ መሆን አለባችሁ። እሱን ካረጋግጣችሁ በኋላ ፊኒሽ ምትለው እሷ ክሊክ ታደርጋላችሁ ወይም ትጫናላችሁ ማለት ነው።
لك سوان ستتشانو ازيغا اندامتايت congratulations you are now officially a member of itujobs.net email message ماتو لنجال مالتني مالت بس كل ودا itujobs يسرا مفادق يغز لاي تامازق بيالوين مالتنو سلازي قطعي ستيب ازيغا اكاونتاتشن ان سي في يترا يونغروش من ناس قبابت انتنو چالو انسون بقطعي بيدوش لاي نيال አሁን ግን ሬጅስተር ለማድረግ የምትጠበቅብን ሁሉንም ስቴፖች አከናውነናል ማለት ነው። ስለዚህ ጨርሰናል በቀጣይ ቪዲዮዎች እንዴት አድርገን ፕሮፋይላችንን እንዴት አድርገን እንደምናስተካክል ፕሮፋይላችንን እንዴት አድርገን እንደምንሞላ የተለያዩ ስራዎች ሲወጡ በተሻለ ደረጃ መመረጥ እንድንችል የሚያደርጉን ምክሮችንና ሐሳቦችን በቀጣይ ቪዲዮዎች ላይ እናያለን። ለዛሬ እዚ ላይ ጨርሰናል ማለት ነው። እና ይሄ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ሼር ማድረግ እንዳትረሱ። ጥያቄ ወይ ማስተያየት ኮሜንትም ካላችሁ ኮሜንት ማድረግ ያለ እዛ ላይ ልትጽፉልን ትችላላችሁ። እስከመጨረሻው ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ ለሁላችሁ። ቻው።